ዛሬ እንግዲህ ትልቅ ፕሮግራም አለ። እነ ሀይሚ፣ እነ ብሩክ፣ እነ ሀሰን እንዲሁም ቤኪ ሁላቸውም ስብስብ ብለው እነ ኤፍሬም ሁላ ኤፍሬም እንግዲህ ትንሽ ታሞ ነበር። በዚሁ አጋጣሚ እንኳን እግዚአብሔር ጨርሶ ማረህ። እንግዲህ ትልቅ ፕሮግራም አለ። ይሄ ፕሮግራም ደግሞ እንግዲህ የቤኪ የ50 ሺህ ሰብስክራይብ እንኳን ደስ አለህ አክብረውለታል ማለት ነው። ዋው በጣም ደስ ይላል። ሰላም ሰላም ቤተሰብ፣ እንዴት ናችሁ? አለው ሰላማችሁ ይዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ ማለት ነው። ለቻናል አዲስ የሆናችሁ ቤተሰብ እንድትሆኑ አሁንም በአክብሮት ጠይቃለሁ። ነባሮች ደግሞ ሸር ላይክ ስለምታደርጉልኝ እጅግ በጣም አመሰግናለሁ። ዛሬ እንግዲህ ትልቅ ፕሮግራም አለ። እነ ሀይሚ፣ እነ ብሩክ፣ እነ ሀሰን ሁላቸውም እንዲሁም እነ ኤፍሬም፣ እነ ማርክ ሁላ ያሉበት ማለት ነው። እንዲሁም ማርክ ደግሞ ከቆንጅየዋ ጋር ከጓደኛው ጋር በዓልን መስቀልን ለማክበር ወደ አገራ ወደ እሱ አገር ወደ የት ልበላቸው ወደ ጉራጌ ወደ ቡታጅራ ሊሄዱ ነው መሰልና በጣም ደስ ይላል። እውነት ለመናገር በጣም በጣም ማለት ነው። እንግዲህ ማርክ ሰሞኑን ትንሽ ደስተው ተመልሷል እያስባለው እና ያው በመጠኑም ቢሆን እንግዲህ ቤዚ ጓደኛው የምትሆነው ይመስለኛል። እኔ እንጃ እንግዲህ አሁን ገና ቅርብ ቀን ስለተዋወቁ ምንም ልል አልችልም ማለት ነው። ብቻ ግን በጣም ነው የሚያምሩት። እውነት ለመናገር በጣም ያምራሉ። እጅግ በጣም ልዩትም በቃ አላደል አክቲቭ ናትና አብረው ቢሆኑ ቢዘልቁ ደስ ይላል። እውነት ለመናገር በጣም ቆንጅዬ ናት፣ ቅመም የሆነች ልጅ ናት ደግሞ ማለት ነው። እና ስለዚህ ዛሬ እንግዲህ ትልቅ ፕሮግራም አለ እነ ሀይሚ ያሉበት እነ ብሩክም ማለት ነው። እንግዲህ ቤካ ሰሞኑን ያው እነ ብሩክን ሰርፕራይዝ አድርጎ ነበር። በመቀጠልም እንግዲህ ይሄ ቪዲዮ እንግዲህ ትንሽ ቆየት ብሏል መሰለኝ ከተቀረጸ፣ ያው በሀይሚ ጸጉር ነው ያወቅን ማለት ነው ከማጥቆራ በፊት መሰለኝ። እና ብቻ 50 ሺህ ከገባ ትንሽ ስለቆየ ትንሽ ቀደም ብሎ የተቀረጸ ይመስለኛል። ያው ሰርፕራይዝም አድርጓቸዋል ማለት ነው ከትናንት ወዲያ ማለት ነው። ስለዚህ እጅግ በጣም ደስ ይላል። እንግዲህ ሀይሚና ብሩክ እጅግ በጣም የቡታጅራ ዩቱበሮችን እያበረታቱ ሁላቸውንም ወደ 100 ሺህ እያጠጋጉ ይገኛሉ። ዋው በጣም ደስ ይላል። የእውነት እናንተም ታድጋላችሁ፣ እንዲሁም ሁሉም ሰው ያድጋል ማለት ነው። እና እጅግ በጣም ነው ደስ የሚለው እውነት ለመናገር እንግዲህ ትናንትናም ብሩክና ሀይሚ እንትና በመድኃኒት ቤት ቀርበው ነበር እና በጣም አሪፍ ጊዜ ነበራቸው። ሽልማትም ተሸልመዋል። እንግዲህ ሀይሚዬ ትንሽ ብሩክን አስደንግጠዋለች፣ ፕራንክ አድርገዋለች እና እኔ ራሱ እውነት መስሎኝ ትንሽ ደንግጬ ነበር። ግን ያው ፕራንክ ነው፣ ቪዲዮም ሰርቻለሁ ፕራንክ መሆኑንም ተናግሬ ያለው ማለት ነው። ስለዚህ ያው ብሩክ ግን እውነት መስሎት ትንሽ ደንግጧል እውነት ለመናገር እና ሀይሚ እንግዲህ ታውቃላችሁ የእሷ ፕራንክ ሪል ሆኖ ነው የሚመስለው እና መጨረሻ ላይ አውቄ ነው ስትል በቃ ብሩክም በቃ አላመነም። ብቻ አሪፍ ጊዜ ነው ያሳለፉ ትናንትና ማለት ነው። እጅግ በጣም ደስ የሚል ሰርፕራይዝ ሆነዋል። በኩሪፍቱም እንዲዝናኑ እንግዲህ ፕሮግራም ተይዞላቸዋል እነሱ በፈለጉት ጊዜ ማለት ነው። በጣም ደስ ይላል። እንዲያውም ብሩክ በዚሁ አጋጣሚ ሀዋሳ ቀረው ማለት ነው እያለ ሲቀልድ ነበር እና ብቻ አሪፍ ጊዜ ነበረ። እንዲሁም ደግሞ እንግዲህ በመድኃኒት ቤት ብዙ ኮመንቶች እየተጻፉ ይገኛሉ። ሀይሚዬና ብሩክ በአባይ ቲቪ ቅረቡልን እያሉ ማለት ነው። ይቀርባሉ፣ ምንጣት አለው፣ ሁሉም የሚቀርብበት ነው። ብዙ ዩቱበሮች፣ የቡታጅራ ዩቱበሮች ያልቀረበ ሰው የለም። ስለዚህ ይቀርባል እና ሀይሚዬና ብሩክን እንግዲህ በቅርቡ አባይ ቲቪ ላይም እንደሚቀርቡ ተስፋ እናደርጋለን። ብዙ ኮመንቶችም እያየው ነበር እና የብዙ ተመልካች ሀሳብ ነው፣ ይቀርባሉ። የቡታጅራ ዩቱበሮች ሁላቸውም ቀርበዋል እና እነ ሀይሚ ደግሞ ምንም ያንስባቸዋል። እንዲሁም አባይ ቲቪ ማለት ነው። እና እንግዲህ እንጠብቃለን ማለት ነው የዛሬውንም ፕሮግራም። ሀይሚና ብሩክ እንግዲህ በራሳቸው ቻናል ትንሽ ጣፋ ብለዋል። ከመጡ ዛሬ ይመጣሉ ብለን ነበር፣ አልመጡም እንግዲህ እስካሁን ማለት ነው። ያው እንግዲህ የሰው መውደድ ይስጣችሁ ማለት ነው። ትናንትና እንደውም ሙቪ አንድ ቪዲዮ ለቆ ነበርና በሀይሚ ሀሰንና ሙቪ እንግዲህ ሙድ እያያዙ ነው መሰልና እየተጣሉ ነበረ። ብቻ ግን ሀይሚዬ ሁሉም ሰው ይወዳታል፣ የሁሉም ሰው አበረታች፣ የሁሉም ሰው ጉልበት። ሀይሚ በቃ ምንም በእውነት ሁሉን አሟልቶ እየሰጣት ናት። እና እንግዲህ የቤተሰብ ምርቃን ጭምር ይሆናል ብዬ አስባለሁ። ምክንያቱም በቃ በሄደችበት ሁሉ መልካም ነገር ነው እየገጠማት ያለው። እና ትናንትናም ሰርፕራይዝ ሆነዋል። ሰርፕራይዙም እንግዲህ
ሁለቱን ተቀብሏል። አንዱ የመዝናናቱ በኩሪፍቱ ነው። እንግዲህ መቼ እንደሚሄዱ እነሱ ያመቻቻሉ ማለት ነው። ብቻ ግን በጣም በዩቱብ ታዋቂ የሆኑትና ብዙ ነገር እየሰሩ ያሉት የሰው መውደድን በጣም ያተረፉት አብርሽ፣ ሩታ፣ ሀይሚና ብሩክ እንዲሁም እነ ማርክም አሉበትና እነ ሙቪም ብቻ ግን ጥንድ ከተባሉት አሁን ላይ ሀይሚና ብሩክ እና አብርሽ ናቸው ሚዲያውን እያጨናነቁት ያለው ማለት ነው። እውነት ለመናገር እጅግ በጣም ብዙ ሰው ይወዳቸዋል፣ ያከብራቸዋል። ሀይሚ በተለይ ማለት ነው ለኦዲየንስ ትልቅ ክብር አላት። ብዙ ሰው ይወዳታል፣ ያከብራታል። በቃ በምትሰራው ስራ ነው እንግዲህ እየተከበረች ያለችው። የሰው ልጅ እኮ በስራው ነው የሚከበረው እና ትልቅ ደረጃ ትደርሳላችሁ ከዚህ በላይ ማለት ነው። በተለይ ሀይሚ ብሩክ፣ እኔ እንጃ ከመቶ ሺህ እስከ 1 ሚሊዮን በዚህ አመት ብትገቡ በሚቀጥለው አመት ዋው ሌላ ታሪክ ነው ተጽፎ የምናየው እና ምክንያቱም ያው ሀይሚም እንግዲህ ለትምህርት ትሄዳለች። ብሩክም እንግዲህ ያው እየሰራ ይጠብቃታል። በመጠባበቅ ላይ ሆነውም እንግዲህ ቪዲዮ ይሰራሉ ብዬ አስባለሁ። ሀይሚ ትሰራለች ብዬ አስባለሁ። ትምህርት ላይም ብትሆንም አልፎ አልፎ አንዳንዴ ያው ትምህርት ጊዜ ይወስዳል። ነገር ግን ትሰራለች ብዬ አስባለሁ እና ጎበዝ ናት። እንግዲህ እሷ ምንም የሚያቅታት ነገር የለም። ደግሞ ትልቅ ፕሮግራም አለኝ ብላለች። ትናንትና ሰምታችኋት ከሆነ የእሷ መሰለኝ እና የሆነ ፕሮግራም አለኝ እሱን እያዘጋጀው ስለሆነ ነው የህዋሳውን መንገድ በእኔ ጉዳይ ትንሽ እንዲዘገይ ያረኩት ስትል ነበር እና ሜቢ ባለፈው የተባለው ሰርፕራይዝ የትምህርቷ ይሆናል ብዬ አስባለሁ። እንግዲህ ለማንኛውም እኛ በጉጉት እንጠብቃለን እነሱ እስከሚመጡ ድረስ ማለት ነው። ብቻ ግን ትንሽ ተፋሉ ሀይሚና ብሩክ በራሳቸው ቻናል ማለት ነው። ያው ትናንትም በመድኃኒት ቤት ዛሬም በቤካ ምናልባት ቪዲዮ ይለቃሉ ዛሬ ሜቢ ማለት ነው። እኔ እንጃ አላወቅኩም፣ ሊለቁ ይችላሉ። ምክንያቱም ብዙ ሰው እየጠበቃቸው ነው፣ ጠፍተዋል። እውነት ለመናገር እንዲህ እኮ ብዙ መቆየት የለባቸውም በእውነት ማለት አንድ ቀን በእነሱ አንድ ቀን በብሩክ አንድ ቀን በሀይሚ ከዛ ደግሞ ያው በጓደኞቻቸው ቤት። በነገራችን ላይ ያው ተከባብረው ስለሚሰሩ አንዱ ቪዲዮ ከለቀቀ ሌላኛው አይለቅም፣ ጠብቆ ነገ ነው የሚለቅ። ለዛም ነው ተወዳጅና እይታም ያላቸው ማለት ነው። በተለይ የሀይሚና የብሩክ በጣም በጣም ብዙ ሰው ነው የሚወዳቸው የሚያከብራቸው ማለት ነው። እና እንግዲህ የሰው መውደድን ይስጣችሁ ላለው እኔ የሰው መውደድን ይስጣችሁ ያልኩት ትናንትና በተለይ ከተሰራው ቪዲዮ በጣም ነው እኔ ያስገረመኝ። ማለት ሙቪና ሀሰን የሰሩት ቪዲዮ አስደምሞኛል። በቃ እየተጣሉ ነበረ ሀይሚን ለስንቱ እናርጋት እያሉ ማለት ነው። ሙቪ ምን አለ ትበቃናለች ነው ያለ እና በቃ ሙቪ ደግሞ በጣም ነው የሚወዳት ምርጥ ወንድሟ ነው እና ስለ እሷ አንስቶ አይጠግብም ሙቪ ማለት ነው። እውነቱን ነው። ለሀይሚ በቃ ይገባታል፣ ምስጋና ብቻም ሳይሆን በቃ ለሀይሚ እንግዲህ ፈጣሪ ያሰበችውን ሁሉ ያሳካላት። ለሁሉም መሰረት ናትና እንግዲህ ይታደሉታል፣ ምን ታደርጉታላችሁ። እና ብቻ ውድ ቤተሰቦች እንግዲህ ስለምታበረታቱኝ ላይክ ሸርም ስለምታደርጉልኝ እንዲሁም አዲሶቹ ቤተሰብም እየሆናችሁ ስለሆነ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንኳንም አደረሳችሁ እያለሁ